አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ነው የተከበራችሁ የዩቱባችን ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። ዛሬ እንግዲህ በአዲስ ቪዲዮ መጥተናል፣ አብራችሁን ቆዩ። አሁን ይሄን ለሙከራ ነው ዝም ብለን እንትን የምንለው። ጠይብ ይሰማሻል? አንቺ ጋር ከተሰማሽ እንደዚህ አድርገን እንይዘዋለን ማለት ነው። እሺ ምንድን ነበር ልልሽ የነበረው? ቅድም ብረና ደውላ ነበር ቆንጅት። ከዛስ ምን አለች? ያለች ወርማ እንግዲህ ልነግርሽ ነው፣ ግን እንዳትደነግጪ። ትደነግጫለሽ ወላ አትደነግጭም? ያው አልደነግጥም፣ ችግር የለውም። ሀና ጋር እራሱ እያወራን ነበር ቅድም ቅድም ደውላልኝ ነበር ከምር። አስደንግጭኛ ንገሪኝና ይውጣልኝ ሰምቼ ነው ማለት ነው። ቅድም ነው የደወለ ማለት ነው። እንዲህ አለችኝ፣ ጽዳቱን አጽዶ ሁሉንም የሴትዮቱን ክላስ ምናምን ብላኝ ነበረ። ከዛ ጣይ ምናምን አልኳት። ከዛ ምን እየሰራችሁ ምናምን አለችኝ። አንቺ ደግሞ ላይ ልብስ እየተኮሽ ነበር። ከዛ እኔም ታች መጥቶ እያጠብኩ ነው፣ እሷም ልብስ እየተኮሰኝ ነው ምናምን አልኳት። ይዋ ይዋ ደህና አድርጋችሁ አጽዱ ምናምን ነገር አለች። እና እንዴት ነው የተፍትሹ ጉዳይ ምናምን አለችኝ። እኔ አላቅም አልኳት። ከቤት አደግ ነው እንደ ያሉት እኔ አላቅም አልኳት። ከዛ መጨረሻ ላይ ሀላስ ሀላስ በኋላ እናግርሻለሁ ብላ እንትን አለች። ሀዲ ሀዲ ነው የሚባለው ስጠሚቀኝ ያው እንግዲህ አንድ ነው የዴነዘገኘ በዛ ያዩ ማለት ነው። እስኪ እስቲ ቆይ አሁን ሀና የሆነ ነገር ብላኛ ዴ እኔ አሀምሽ ሄዱ ብላ ዴ ቆንጅት ሄዱ። አዎ ከዛ እኔ ደግሞ እንዲህ አልኳት፣ አሁን ሄደን ግን አንመለስም አልኳት። ያኔ እናቴ እስከምትመጣ ድረስ ሄዱ ምናምን ነገር አለች። ከዛ እኔ ሄድ ያለሁኝ ግን ከሄድኩ አልመለስም ብያታለሁ። ገባሽ? ከዛ እንደገና ለሀናም እንደዛው ነው ያሏት። ትደነግጫለሽ እያስብ ነበር ታብቶሽ እንደሄዱ ሚመንኳ። ያው እንግዲህ ከቀደሩ አላ ዝኖ መሄዳችን አይቀርም። እሷን ቤት እኮ ተቀምጠን ይሄ ነገር ሊከሰት ቀድም ደግሞ ሀኒ ሸበኳን አጥፍታብኝ ነበር ብላኝ ነበረ። እስቲ ቆይ እንደውላት እስቲ የለችም ከኦንላይን መጥታ ነው ማለት ነው ታውቂያለሽ። መጥታ ነው አሁን ባለሽን ፍራንክ እናደርገው ፍራንክ እናደርገው። አዎ ደውዬ እና በእኔ ስልክ ሴትዮዋ ሄዷለች እንደውላለን። ጓሽ ያን ስልክ የእሱን ስልክ እዚህ ብር እናድርግና አንቺ ጋር። አዎ ቅድም የደወለበታል። አዎ ሳህ እንደውም በዛ ይሄ ሳህ በዚህ እንትን የምንበለው እየቀለድሽ መሆን አለበት ነበር ያለው። በዛ ካልገባ ግን አንድ ምናምን መታነ ሰው የለችም መሰለኝ። አዎ እንትኑ ሲሙ ስባ አባት ነበር ሄደችው ስባ። ከዛ እንደገና እንትን ራቤን አናግራታለሁ ስመጣ ትሄዳላችሁ ምናምን ነገር ብለኛለች ብላለች። ቆስቂ ስባ መልስ አረክበው ነበር እሷ ማለት ነው። እንዴ
ጭንቀት የመሰለሽ ነው እንዴ? የምርን ያልችልም። እስኪ ሙሴን ቁጥር ሲ አዲስ ቁጥር የሚወጣ ይሄ ይሄ ለእሱ አይደለም። ሁሴን ብዬ ነበር የተሰጠኩት። ይሄ ዝካው ሰር ምን እንደወለት ስልኩ አዲስ ነው። ሄሎ፣ አሰላሙ አለይኩም። ወአለይኩም ሰላም ወራህመቱላህ። ሰላም ነው? አልሐምዱሊላህ። ሰላም ነው? ሰላም ነው። እንዴት ነው? አላወቀኝም እንዴ? የሀዲያ ስልክ ነው። የሀዲያ ስልክ ነው። ቢንት ባባ ነው የሚለው። አንድ ጊዜ ቢንት ባባ ትለዋለህ፣ አንድ ቢንት ማማ እንደዛ ነው የሚለው። ምን ቪዲዮ ያኔ አልሰራንም፣ ገና አሁን ልንሰራ ነው። የእንዶሚ ቻሌንጅ ልንሰራ ነው። ጻፍክ ጻፍክ ልኛቸው። ጽፈሃል ወይ አልጻፍክም? ጽፈሃል ወይ አልጻፍክም? ጻፍ ያልኩህ ቅድም ጻፍና ጻፍና ላከደ ምናምን አላልኩም ነበር እንዴ? ይወርማ አረ አንተ ፈታ ብለሃል ሀቢቢ። አሁን ለማንኛውም ምን ፈዋለ እንደህር ነው? አይ በሰላም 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 ነው። ሀና ደውላልኝ ነበር ቅድም ቅድም ሀና ደውላልኝ ነበር። ሴትዮዋ ያኔ ተፍትሽ ቤት ሊገቡ ነው ምናምን እያለች ነው ብላኝ ነበረ። ከዛ ሁላይ ደግሞ ደውላ ሁላችሁም ትሄዳላችሁ ምናምን ብለኛለች አለችኝ። አንተ ግን ሁልጊዜ የሚሆነ ነገር ሳወራ ወላሂቤ ወላሂቤ ለምን ትላለህ ግን? እንግዲህ የመጣው እንትን እንላለን። ካላይ ከሰጡ ከእንትን ከጣራው ላይ ወጥቼ እቀመጣለሁ እንጂ ያው እንግዲህ መቼስ ሰው ቤት ተቀመጡ ይባል። በዚህ ሰዓት ከባድ እኮ ነው። ኃይለኛ ንግግር የሚጠበቅባቸው እዚህ ላይ ነው እንጂ ምን ኃይለኛ ንግግር ምን አንሄድም ምናምን ልንላቸው አንሄድም ብለን ነው ኃይለኛ ንግግር እንደዛ የማትፈልጉ ከሆነ ራሳችን እንዳናስተካክል ቤት ተመቷል። ራሳችን እንዲያለን በዚህ ሰዓት እንዴት ነው አሁን ሄዱ መቶ ሰጠው። እነሱ እኔ እኔ ምን አሳወቀኝ ምናምን ነገር ነው የምትለው። እኔ እኔ እንዴት አውቄ ምናምን ነው የምትለው። እኔ እንዴት አውቄ እኔ ምን አገባኝ ምናምን ነው የምትለው። ትላለች ቤቱማ እንዴት ተመታ ነግሬያት ነበረ ነግሬያት። ከዛ እንደገና በባለፈውም እንደዚህ ቤት መጥቶ እዚህ ሹርጣ ቆርቁሮ አልነበረ? በባለፈው ነግር ያለው አይደለ? ሄሎ እና በባለፈው እዚህ መጥቶ ከዛ ደግሞ በየቤቱ እየዞሩ ምናምን ነገር ብያት ነበር። ገባ ውጭ ላለመውጣት ፈልጌ እንደዛ ብዬ ነግሬያት ነበረ። ከዛ ችግር የለውም ዩኒፎርም ትለብሳላችሁ ምናምን ብሎ ነበረ።
እና የሆነ ሰው ጠቁሞ ነው እንጂ ቤት አይገቡም ምናምን ብላኝ ነበር በሰዓቱ ላይ ማለት ነው። አሁን አሻን ስበብ ምናምን እየፈለገች ስለሆነ ገባ። ሚዲያውን እየተመታ እንዴት ነው ጠቁሞ የሚሉት? ሚዲያውን እየተመታ እንዴት ነው ጠቁሞ ሰው ካልሆነ በስተቀር የሚሉት? ሚዲያውን እየተመታ እኔ አላውቅም። በስ እሱንማ እሷ ምን አሻት? መጀመሪያ ላይ በሰዓቱ ላይ ለመስልሃቷ ነው የምትፈልገው እሱ አንያ ነው ሰውን ጨንቋታል። ገና እየነገርኩ አልነበረ ወይኔ ጉዴ ወይ መንፉሃ እንዲያትን ሴትዮዋ ላ ካላበድ በስተቀር ድካሜ ካላበድ በቀር እሷማ እንግዲህ ያለችውን አለች። ከጓደኛ ቤት እጃል አለችኝ። ቤቱ ተመቷል ምናምን ነገር ስላት ከጓደኛ ቤት ማይንድኩም ሰሀብ ምናምን እያለ እና ልብስ ስተኩስ ምን ዝም አስባለች? ልጅ ልብስ ስተኩስ እና ልጅ ዝም አለች? ልብሱ ልተዋየ እና እኔ ገና ሁን መጥበስ ጨርሼ ገና ሁን ቡድን የመጣሁ ሳ ያንን እንደነግርሽ ነበር አታለ ሀዲያ ልብስ እየተኮስኩኝ ለምን ዝም አልሽኝ? የማቋርጠውን እያለኝ ምን አንተ እርግጠኛ ሆንክ በእነሱ? ያለው እንግዲህ ይሄ ሆኖ ያለው ነገር ይሄ ነው። እኔ ደግሞ ዛሬ ነው ሂዱ ያለችው እሷ ማናት ሀና ደግሞ አሁን ቅድም ውጭ ወጥተዋል። አሁን ያሽውን ተኩሽና ከዛ እንትን እንላለን ምናምን ብላታለች። እንትን ያለውን ልብስ ተኳኩሽና ከዛ እኔ ለረቤ ደውላታለሁ እዛ እናቴ ቤት ሄደሽ በአንድ ያደርሳችኋል መሐመድ ያለች እንደዛ ብላታለች። ቤት እንዲያዝ አሁን ከየት መጥቶ ነው ቤት እንትን የሚለው የሚያዘው አሁን? ደግሞ ከሀዲያ ቤትም እንዲያልህር ደግሞ የእነሱን ቤት እንደዚያው በተደጋጋሚ ገብቶበታል አይደል? ሰባት ጊዜ ነው አሉ የገቡት። በአስር አባዛው 7 ጊዜ ቤት መንቀለ እኮ ልጅት። አረ ዝም በይ አትጨናነቂ፣ እኔ ችግር የለብኝም። ያኔ የምልሽ እህል ውሃ ካደቀ አሁን በባለፈው አሁን እዚህ መጥቶ ያን ሹርጥ አሁን እንትን ብሎ ይወስደኝ ነበር፣ ግን ያኔ ምንም ነገርም እንትን አላለም። ደግሞ ነሲብ ከሆነ ደግሞ ሀላስ ነሲብ ከሆነ እንትን እንላለን። እዚህ ዙባ ላይ እየጣልን እዛ ስንት ረዝም ሰዓት ርቀት ድን እየጣልን አይደል? በዛን ሰዓት ካገኙን ያገኙናል። ተጨናንቀንም ቀን አልጓለ ሄዳይ ችግር የለውም። ስለዚህ አትጨናነቂ የኔ ቆንጆ። እና ወዲ ነሲብ ምናምን ምናምን እንዲህ ነው እኮ ነሲብ አይሄዱም እንዴ? ዳዛ ለቅድም ሀዋ ደውላልኝ ነበረ። እሷ ለካ ኡመል ሀማም ናት። ደውላልኝ በእኛም ሰፈር እንደዚህ እየመጡ ነው ምናምን ብላለች። ኡመል ሀማም እኔማ እንደው አት
አታባሪኝ፣ ከላይ አስወጡ ቢሆን ውጥቼ እቀመጣለሁ፣ ኋላ አስወጡ እተኛለሁ ማለት አለብኝ ለበላት እንዴ? እንደዛ ሲጀመር አትላችሁም? አትልም አንቺ በግልጽ አናግዳትም። በትክክል አናግዳት በዚህ ሰዓት እና አሻን ትካይፊ ነብሲ ራሳችን እንዲያናስተካክል እንትን የምትይን ምናምን በያት። እሷ እኮ ድርጅቱ ምናምን ይወረስብኛል እያለኝ ነው። እናንተ እዚህ ከተገኛችሁ እንኳ አዎ ፈርተዋል። እንኳን እናንተ እዚህ ከተገኛችሁ ድርጅቱ ምናምን ይወረስብኛል፣ ሸሪካው ይወርሱታል ብላለች። ደግሞ ምልህ በየሰፈሩ እንትን ስላለ ይሄ ምንድን ነው? እዚህ እኛ ሰፈር ያሉት ሁሉም ሰዎች ናቸው። እሱም አስፈርቷቸዋል መሰለኝ፣ አስፈርቷቸዋል። ያኔ ባለፈው ራሱ እኮ አረጊቷ ብላለች። ያኔ አናቃቸውም ሁሉም ስዑድ ናቸው። እነሱ እየጠቆመ ይሆናል። ይህን ልብሳችሁን ለብሳችሁ አስለን እየወጣችሁ ምናምን ነገር እያሉ ነበር። ኢንሻላህ ወጀ ኸይር ኸይር ነው። እናንተም አትውጡ አትግቡ። በአሁኑ ሰዓት በለድ የራሱ ሁልሾ እያትውጡ አትግቡ። አረ በለድ እያበቀል ለምሳሌ አሁን ዛሬ ጥረን ከሆነ ነገ እንጥልም። ያኔ በተከታታይ ቀን አንወጣም፣ ምክንያቱም ያኔ ስለምንፈራ። አትወጡ ምናምን ይለኝ አንድ ሴትዮዋ። ወጣ ውጡ ሄዱ ብላ እናለች እያልኩት ምንም ችግር የለም። አሁን ከወዲሁ በጊዜ ትንገርሽ በሚዲያ እንዲያጠራችሁ ነው። በአማርኛ ይሄ ሚዲያ ላይ መጣለችን እንጂ ከዚህ ሌላ ሚዲያ ላይ መጣላለሚል እኔ እኮ ማወቅ ነበረብኝ። ኮሮና ብላ ስታስወጣ በዛ በባለፈው ኮሮና የተዛው ምንድቀርስ የዘን ሰዓት ሌላ ስራ ፈልገን ሄደን በነበር ይሻል ነበር እንጂ በዚህን ሰዓት እንደዚህ ውጡ ብላ ከምታስወጣና በዛን ሰዓት ላይ ፈልገን የምንሄድ ነው ነበር ወይ ተበላው። እርግጠኛ ነኝ አትላችሁ። ሰውዬው እየቀምክ ነው እንዴ? እየቀምኩ ነው። እየቀምኩ በዚህ ሰዓት እዚህ ሀገር ነው የምገባው። ግሮ እየቀምክ እንደሆነ እኔ ምን አውቃለሁ። እና ታዲያ ምን ይመስልሃል? ለምን ችግር የለም እንትን ካለው አልፋችሁ ከራሳችሁ ቤታችሁ ትገቡና እዛ ላይ ቆለፍ አድርጋችሁ ዝም ድምፅ ምናምን ማውጣት የለም ሰው የለም ነው። እሾም ሳታ እሾምስ እንኳ እንዲያያችሁ ያኔ እንትን በጊዜ ሲከር ደግሞ በጊዜ መያዝ እንትን ይላል። እሱ ከፍተን ስንገባ ይሰማ እንደሆነ አይደለም መውጣት የለም ምን የለም። እዛው የሀማሙን ውሃ ቢሆን ጠጣለሁ እንጂ ኧረ ስንወጣ ስንገባ ያው ሊመጡ አይደል እንዴ? ሀዲያ ነው ጋር ነው ይደብርሻል። ግን በማይነት ሰዓት አሁን ምን እኔ ሰሚ ፕራንክ እያደረግሽ ነው? ወይኔ የምን ፕራንክ ነው ደግሞ? ለራሱ ሀዲያ ዝም ተጨንቃለች። ምን ፕራንክ ነው? ታስበኝ የምን ፕራንክ ነው ደግሞ? እኔ እኮ ዛሬ በህልሜ ኢትዮጵያ ገብች ዛሬ በህልሜ ኢትዮጵያ ገብች ኢትዮጵያ ገብች ከአሁን በኋላ እኮ ሳውዲ አልመለስም እያልኩኝ የሆነ እንትን ብዬ እየቀለድኩ ነበር። ሰራሴት አለ ልገባ ነው ማለት ነው። ያንን ሆኖ ያሳየሽ ማለት ነው። አይ እኔ እኮ ለማንኛውም አሪፍ ነው እንግዲህ፣ ምንም ማድረግ አንችልም። አሪፍ ነው አላለኝም ሴትዮዋ። እንግዲህ ወደ ቤታችን እንሄዳለን። ያው እኔም ተቃጥዬ ተቃጥዬ ተረጋግቼ ነው። እናንተ ደግሞ ተረጋጉ። ለማንኛውም ቀልድ የለ የእኔ ቆንጆ፣ ቀልድ የለ ነው፣ እየቀለድኩ ነው። ሴትዮዋ እኮ ፌንት ልታስነቀኝ አስበሽ ነበር። አይ ነቅተሻል፣ ነቅተሻል። እንዲህ ባልነቃማ እስካሁን ወድቄ ታገኝ ነበር። እስካሁን ባልነቃማ ወድቄ እንደምታገኝ ታውቂያለሽ። ቪዲዮ እየሰራሽ ነው ወይስ? ኧረ አይደለም
ቪዲዮ አልሰራንም። ይህም ቪዲዮ ነው። ተሰርቶለታል ዛሬ ሁሴን። ያው እንግዲህ ውድ ተመልካቾቻችን እንደምን አንቺ ራሱ ፕራንክ ሆነሻል እንዴ? ፕራንክ ሆኛለሁ እንጂ በግድ ያው ደምጫለሁ። እኔ እሷን ነበር ፕራንክ ላደርግ የፈለኩት እሱን የምናደርገው ብላኝ፣ ከዛ ሁለታቸውንም ፕራንክ ተደርገዋል ማለት ነው። ደንግጠዋል። አስደነግጥኳቸው ነው የሚባለው። በጣም ደንግጫለሁ። እኔማ በዚህ ሰዓት ላይ ራሳችሁን ጠብቁ። እኛ ራሱ በጣም ፈርተናል። ሴትዮዋችን ተሳፍራለች እና ብቻችንን ከቤት ነው የተቀመጥነው። ማንም ሰው የለ ከቤት። ያው እሷ ስለተሳፈረች ለሁለት ሳምንት ቤታችን ተቀምጠናል፣ ከዚህ ማለት ነው። እና ልጆቹ በፊት በተደጋጋሚ ይመጣሉ፣ እናታቸው ስትኖር፣ አሁን የሉም ስለሌለች አይመጡም። እና ለሁለት ሳምንት ያክል ስለምትቆይ ወደ ቤታችሁ ሂዱ ትለናለች ምናምን ብለን አስበን ነበር። ያው እንግዲህ እኛም በስቀቀን ነው፣ እነሱም እየመጡ እየደወሉ ምን እየሰራችሁ ነው ምናምን ይሉናል። እንግዲህ አላህ ይጠብቀን በያላችሁበት፣ ሁላችንንም አላህ ይጠብቀን። እስር ቤት የሚሰቃዩትንም አላህ ነጃ ይበላቸው። እንሻላ ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ሰላም ሁኑ የኔ ወዶች። ብቻ ኢንተር ነገር ካለሽ ያኔ ምንም ነገር ምለ የለኝም። ያኔ በድንጋጤ ፌንት ነቅዬ ልወድቅ ነበር ያሰብኩ፣ ግን እንኳን አልቆምኩ። ችግር የለውም ቁጭ ብዬ ስለተናገርሽኝ ማለት ነው። ውድ ተመልካቾቻችን እናመሰግናለን። እያያችሁ ግቡና፣ አዎ ከተመቻችሁ ላይክ አድርጉ፣ ላይክ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። የደወል ምልክቷን ተጫኑ ማለት ነው። ባይ ባይ።